ሰላም ጤና ፍቅር ለእናንተ ሁሉ ድብ ተሰዎች ጸጋ አብራር ነኝ ይህ የኔ የዩቲዩብ ቻናል ነው መሰል ጥበብ ነክ ስራዎች ካሻችሁ ቻናሌን ሰብስክራይብ ካደረጋችሁ በኋላ ከጎን ያለችውን የደውል ምልክት ተጭነው በማጥቆር ኦል ምትሏን ጨምረው መርጦ ያጠቁሩ ዘንድ ጋብዛለሁ ሰላም ጤና ፍቅር ውድ በመላው ዓለም ተገኙ የዩቲዩብ ቻናል የቤተሰቦች ለእናንተ ይሁን ዛሬ የብርሃን ጩኸት በሚል ርዕስ ተሰራው ለእናንተ ማደርሰው ከአመታት በፊት ደራሲና ጻፊ ወንድማገኝ ለማ ጩኸት በሚል ርዕስ ተሰር ወደኛ ያደረሰውን ድንቅ የጥበብ ስራ ነው ጥሩ ጊዜ እንደሚኖራችሁ ተስፋ አረጋለሁ አስተያየታችሁን ስጡበት በላይክ በዲስላይክም ስሜት ግለጹ ጥሩ ጊዜ እንደሚሰጣችሁ ባለሙሉ ተስፋ ነኝ እንደዛሬው የሀብታምና የደሃው ኑሮ የገነትና የሲኦል ልዩነት ሳይፈጥር በፊት ገንዘብ ያለው ብቻ ማል ከተማ ውስጥ ይኖር ዘንድ የቤተ መንግስቶቹ ሰዎች ፈቅደው ዳሁን ህብረተሰብ የከተማዋ ጥግ ላይ ደሃ ስራፈት ነው ብሎ በማሰብ ይመስላል በትነው ኬላ ጠባቂ ከመአረጋቸው ከብዙ ጊዜያት በፊት እኔ በጊዜው የናጠጥኩኝ የዲታ ልጅ የመባል አይነት በሆነም ከወላጆቼ ቡና አጣጭ ልጆች ጋር ቆማጣ በሚያስታቅፍ በሐምሌ ብርድ ውስጥ ከአብሮ አደጎቼ ጋር ኳስ እየተራገጥኩኝ ሳለ ያው በጊዜው ወላያችን ላይ ከሚወርድብን ዶፍ ዝናብ በላይ እኛን ያመን የነበረው በብርድ የቆረፈደ ገላችን ሹት ተመቶ በኳስ እንጠለዝ ነበር ነውቱን ለመናገር እና እንዲህ ያለው ጩኸት ተሰማኝ ሰፈራችን ውስጥ ብቸኛው የድንጋይ ግንብ ካለውና ብረት በር ከሆነው ከኛ ቤት ውስጥ የናቴን የሪታ ድምጽ ሰማው የናቴን ጮህ ሰምቶ እርጋታ ያጣው ጭቃ በጭቃ የሆነ እግሬ እንዳሳደግኩት ታማኙሻ ከፊት ለፊት የሆነ እየመረኝ ወደ ግቢያችን ውስጥ ይዞኝ ገባ ቤት ውስጥ ስገባ የናቴ ጮህ ጆሮዬ ሊበሳው ደረሰ የቤታችን የፎቅን ደረጃ ጭቃ ከአቅሙ በላይ የተሸከመው ጫማዬ ሳይከብደኝ ባልታወቀኝ ፍጥነት ወጣው ወነተም እናቴ መጮህ ሲያንሳት ነው ኪችን ቤት ውስጥ እንደገባው የናቴን ሁኔታ ስመለከት በዝናቡ እላይ ላይ ተጣብቆብኝ የነበረው ማለዬ ክው በማለት የተነሳ ውሃ እንደተርከፈከፈበት የጋለ ብረት ምጣድ ቲሽ የሚል ድምጽ ሲያወጣ ተሰማኝ ለቃ ማስቀመጫ ተብሎ ግድግዳው ላይ ተሰቅሎ የነበረው ኪችን ካቢኔት ቀኝ እግሯ ላይ ወርቋል ፍሪጁ ሳጥኑ ላይ ተደረቧል የሲሊንደሩ ምድጃ ላይ የተጣደው መጥበሻ አሮ ይጨሳል ፍሪጁን ለማንሳት እየጮኩኝ ስታገል ገና ያልጠነከረው የ10 አመት ጉልበቴ ግን ከቦታው ሊያነቃነቀው አልቻለም የሚረዳኝ ሰው እንዳልጣራ ሰው እስክጣራ ድረስ እናቴ ሞታ መጠበቀኝ መሰለኝ አብረን ኳስ ሲጫወቱ የነበሩ አብራዶች ግን እንዴት ተከተሉኛል መጡ ነው ወይስ እናትና ልጅ የሚግባቡበት ስድስተኛ የስሜት ዋስ ነው ውጭ ድረስ ለሌሎች ሊሰማ ያልቻለውን ጩኸት ለኔ ለይቶ እንዲሰማኝ ያደረገው እናቴ ራሷን ሳተችና መጮህና ቆመች ግቢ ውስጥ ከኔና ከእናቴ በቀር ማንም የለም በቻልኩት መጠን ፍሪጁን ከእናቴ እግር ላይ ለማንሳት ያለኝን አቅም አሟጥጬ ተጠቀምኩበት በአንድ ጎን ገልበጥ አደረኩት ፍሪጁን ስገለብጠው የእናቴ ቁርጭምጭሚት አጥንት ሙሉ በሙሉ ተሰበረ የተሰበረው አጥንት ስጋዋን ቀዶ ስመለከተው የበላሁት ምግብ ተላወሰብኝ እናቴ ከገባችበት የኑዘት ዓለም ብንብላ አምራ ጮህች በሁኔታው ግራ ተጋብቼ ነፍሴን ሳላውቅ ፍሪጁን የሞት ሙቴን ስገፋው ከሲሊንደሩ ጋር አጋጨሁት ሰባራው የእናቴ እግር ነጻ ሆነ እጆችን የእናቴው ገብ ላይ ጠምጥሜ ጡቷ ስር ተወሸኩ በጊዜው ምን ተሰምቶኝ እንደነበር የማውቀው ነገር አልነበረም ግን እርግጠኛውን የመናገር የምችለው ምንም እያሰብኩ እንዳልነበር ነው ይቺ ፎታ ጊዜ ግን ከአስር ሰከንዶች በላይ እድሜ አልነበራትም ሲሊንደሩ ፈነዳ የኔን ሚጢጢዬ ሰውነት የሳቱ የፍንዳታ ግፊት ከኪችን ወርውሮ አወጣኝ እናቴ በሳቱ ጋይታ ሞተች የኔ ገላ በሳት ተለብልቧል በተለይ ፊቴ ሙሉ በሙሉ ተበላሸ እንደውል ጊዜው ከ26 አመታት በፊት የተከሰተው ቃጠሎ ከንቅልፍ ያባነነኝ ዛሬ እየተንጠራራውና በቃጠሎ ምክንያት በደንብ መከፈት በማይችል አፍያ ያዛጋውኝ እሳት ያለሰለሰው ፊቴን እሳት በጠበሱት ጣቶች ነካውት በጥቁሩ ጠባሳ ቆዳ ውስጥ የገላይን ፈርተው ይመስል እንደ ቻይናዊን ጠበብ ቁልጭ ቁልጭ የሚሉትን አይኖችን እያሻሸው ካልገወረርኩ ቤቴ ያው የድሮ ቤት ነው
አሁን ግን እንደ ድሮ በእናቴ ሀብት ብዛት እየታፈረ ግን አይደለም። በአንድ የግል መስሪያ ቤት ውስጥ በሥራ አስኪያጅነት ተቀጥሬ የምሰራ ተራ ደሞዝተኛው ነኝ። መታጠቢያ ቤት ገባሁ። ፊት ለፊት የተሰቀለው መስታወት ዘግናኝ ፊቴን አሳየኝ። በህይወቴ አምርሬ የምጠላቸውና የምፈራቸው ነገሮች ቢኖሩ ሁለት ነገሮች ብቻ ናቸው፤ የሰው ዓይንና መስታወት። ታዲያን መስታወት እየጠላሁት ባየሁት ቁጥር ትናንቴን ስለሚያስታውሰኝና ከሰው ሁሉ እንድርቅና ሰው ሁሉም እንዲያገለኝ ያደረገኝ ፊቴ ዘውትር ቢያሳልመኝም ጨክኜበት ሰባብሬ ልጥለው ግን አልቻልኩም። ስቃዬን በየዕለቱ መዘከር ለምን እንደምፈልግ አይገባኝም። አስፈሪው የፊቴን ገጽታ እየረገምኩ ፊቴን ታጠብኩት። እድሜ ልክ ቢታጠብ የማይጸዳን ፊት በየዕለቱ መታጠብ ትርጉሙ ምን እንደሆነ አላውቅም። ተጣጥቤ እንደጨረስኩ ራሰ በራ ሳይሆን ራሰ ጠባሳ የሆነው አናቴ ላይ ጥቁር የሹራብ ኮፍያን አደረግኩ። በሱ ላይ ደግሞ ግንባሬ ድረስ የሚሸፍንልኝ ምላሳም ኮፍያ አደረግኩለት። በሹራቡ ላይ ኮቴን ካደረግኩኝ በኋላ ከአንገቴ እስከ አፍንጬ ድረስ ያለውን የማፍርበት ገላዬን በስካርፍ የጠመጠምኩ፣ የቀረችዋን ክፍት የአይኔን ቦታ ጥቁሩ መነጽሬ እንደረገምኩበት፣ ከታች እንደማንኛውም ሰው በሱሪና በጫማ ገላዬን ሸፍኜ እንኳን ሕፃን ልጅ አይቶት አይደለም ነፍሰ ጡር ሴት ብትመለከተው ጽንሷ በድንጋጤ ሊያስወርዳት የሚችለውን አስደንባሪው እጄን በጥቁር ሌዘር ጓንት ሸፈንኩት። የማፍርበትን የፊቴን ገጽታ መሸፋፈኔ በሚያይ ሰው ዘንድ ከሌላ ፕላኔት እንደመጣው ፍጡር እንድታይ ስላደረገኝና ከአደጋው በኋላ በደረሰብኝ በራስ አለመተማመን ምክንያት አንድም ጓደኛ ማፍራት አልቻልኩም። በመስሪያ ቤት ቤቴም ታሪኬ ተመሳሳይ ነው። ከሰው ርቃለሁ። የድርጅቱ ተገልጋዮች ግዴታ ከኔ ጋር መገናኘት ካለባቸው እንጂ ቢሮዬ ውስጥ የሚገቡት ያላቸውን ጉዳይ የሚጨርሱት ግን ከጻፌ ጋር ነው። ዛሬም ማንም ሰላም ሳልል ማንንም በኔ ደህና አደርክ ባለመባሉ ቅር ሳይሰኝብኝ ቢሮዬ ውስጥ ተሰየምኩ። ቢሮዬ በጣም ወዳታለሁ። በስራ ስለምጠምድ አስፈሪው ገጽታዬም ከገሃነም የባሰ ብቸኝነት ህይወት የምታስረሳኝ ዋሻዬ ናት። እያንዳንዱ መጥፎ ነገር ጉዳት እንዳለ ሁሉ ይዞት የሚመጣው በጎ ጎንም አለው። እኔም በፊቴ አስቀያሚነት የተነሳ ከሰዎች ብገለልም በስራዬ ግን ውጤታማ እንደሆነ አድርጎኛል። ቢሮዬ ውስጥ ልክ እንደ ቤቴ የምፈራው የሌላ ሰው አይን ስለሌለ ኮፍያዬን፣ መነጽሬን፣ ስካርፔን አውልቄ ያደሩ ፋይሎችን ማገላበጥ ጀመርኩ። ከቢሮ ውጪ ባለው የጸሐፊ መቀመጫ ጋር የአንዲት ሴት ጩኸት ይሰማኛል። እንዴት አንድ ወር ሙሉ ለትንሽ ነገር ታመላልሽኛለሽ? አንቺ መስራት ማትች ከሆነ አቤቱታ ለክፍሉ ኃላፊ ማቅረብ ፈልጋለሁ ትል ነበር። ይቅርታ የኔ እመቤት፣ እሳቸው ስራ ስለሚበዛባቸው ላገናኝሽ አልችልም። ለምንድን ነው ይሄን ያህል የምትጫወችብኝ? አካል ጉዳተኛ ስለሆንኩ ነው አይደል? እያለች ሳግ እየተናነቃት ማልቀስ ስትጀምር ንግግሯ እንደ አዳኝ ጦር ልቤ ላይ ስንቅር አለ። ጸሐፌን ጠሯትና ባለጉዳዩን ወደ ቢሮ እንድታስገባት ነገርኳት። ጸሐፌም እንዳዘዝኳት አደረገች። ባለጉዳዩን ሴት አምጥታ ወንበር ላይ አስቀምጣት ወጣች። እኔ አይኖቿን ሽሽት አንገቴን አቀርቅሬ አንዴ ኮምፒውተሩን አንዴ ፋይሎቹን አንዴ ወለሉን እያየው ስቀበዘብስ ያደረገችው ሸራ ጫማን ተደግፎ የአይነ ስውራን ተጣጣፊ መሪ ዱላ አየው። ሰውነቴን ቅልል ሲለኝ ታወቀኝ። ለዘመናት ከሰው አይን እንድሸሽ ሲያደርገኝ የነበረው አይነ ጥላ ግፍፍ አለልኝ። እስከ ዛሬ ቀና ብዬ ሰው አይን አይቼ የማላውቀው ሰውዬ ዛሬ ግን ፊት ለፊት የተቀመጠችው ወጣት ልበ ብርሃን በመሆኗ የተነሳ የእሷን መልክ ለማየት ደፈርኩ። አሁንም ባለማመን ቀድሜ ያየሁት አይኖቿን ነበር። መነጽር አላደረገችም። አረንዶም አይኖቿ የሚያዩ መስሎኝ ተደናግጬ ነበር። ከአንድ ቦታ እንደማይነቃነቁ ስረዳና አንገቷን ወደ ላይ ስላንጋጠጠች ነው እርግጠኛ ሆኜ በደንብ ላስተውላት የሞከርኩት። ማንኛውም ሰላሳዎቹን የዘለለ ወጣት ደረቱን ቢያንተረሳት የማያስከፋ አይነት መልክ አላት። ጉዳዩን በጥሞና አዳመጥኩት። ያነጋገሯ ለዛ የጆሮ ልቦና ጠንቅቆ ይዛል። አፌ ፈዞ ጆሮዬ ሳያዛጋ ንግግሯን ጨረሰች። እውነት ለመናገር ገነት መግባት ቀርቶብኝ ለዘላለም ጆሮዋ ስር ተድጬ ብኖር ደስታዬ ወደር የለውም። ካፏ የሚፈሰው የቃላት ካፊያ ችግኙ ጆሮዬን በሰው ረሃብ የደረቀችው ነፍሴን ታለመልምልኛለች። ንግግሯን ስታቆም ከነበርኩበት 97ኛው ሰማይ ተምዘግዝግ የወረድኩና ምላሽን ሰጥቻት የቢሮክራሲ ጣጣውን አፈር ድሜ አስግጬላት ጉዳዩን ፈጸምኩላት። ከውስጥ የሆነ እውነተኛ ምስጋኗን ቸረችኝ። ከዚህ ሴት ጋር መለየት አልፈለግኩም። አለ አይደል የሚጣፍጥ መጽሐፍ እያነበባችሁ ባላለቀ ወይንም ቶሎ ባልጨረሳችሁት ብላችሁ እንደሚሰማችሁ አይነት ስሜት ነው እየተሰማኝ ያለው። ለዛም ነው መሰለኝ ራሴ ልሸኛት የወሰንኩት። እኔ እየመሯት እሷ እያወራች ከቢሮ ወጣን። አራዊት የምመስላቸው የመስሪያ ቤት ሰራተኞች ከሰው ጋር መሆኔን ሲያዩ በአይናቸው መንሾካሾክ ጀመሩ። ግቢውን ለቀን ወደ አስፋልት ወጣን። አሁንም በያሪርጡ መዜማ የተቃኘ የሚመስለውን ለነፍሴ ምግብ የሆነውን ንግግር ውሃ ለማሳ ሳይጠግነው እንደረሳ የፈነዳ ቧንቧ ሳይቆራረጥ ይፈሳል። ወዴት ነው የምትሄጂው?
ወደ 22 የ22 ታክሲ የሚቆምበት ቦታ ደረስኳትና ለነን ላይ ይስነል ላደረክልኝ ሁኔታ እጅግ አመሰግናለሁ ብድር መክፈል ባይሆን ውለታ እንዳይከብደኝ የሆነ ቀን እራት በጋብዝ ደስ ይለኛል አዚች ሀገር ላይ ወንበሩ ላይ ተቀመጡ ሰዎች እኛን ሊያገለግሉን ሳይሆን እኛን መሲህ ሆነው ሊያድኑን ስልጣን የተሰጣቸው ይመስል ጉዳያችን ከፈጸሙልን በኋላ ውለታ ያዋሉልን እየመሰለን የሻይ ጉርሻ መስጠት ያልተጻፈጋችን ሆኗል ተገልገም መስጠት እንዳለበት ያምናል አገልግሎም ጉቦ ሳይቀበል መስራትን እንደ ትልቅ ነው ሪቆጥሯል እኔም አድርጌ ማላቀውን ነገር አደረኩ ስልኬን ሰጠዋት በታምኑኝም ባታምኑኝም ስልኬ ላይ የመዘገብኳቸው ቁጥሮች ከአምስት አይበልጡ እነሱም የሥራ ባልደረቦች ሆነው ቀጥታ ከኔ ጋር ግንኙነት ያላቸው ሰዎች ናቸው ዛሬ ግን ከኔ ጋር ግንኙነት መፍጠር የምትፈልግ ሴት ቁጥሬን ተቀበለች ማታ አልጋዬ ላይ ጋደም ብያለሁ አስፈሪ ፍቴ ገጽታ እኔንም እንዳያስፈራኝ መስል መብራቱን አጥፍቼዋለሁ ጨለማ ህይወቴ ነው እዚህ ምድር ላይ ካሉ ነገሮች በሙሉ ሃያሉና ጉልበተኛው ጨለማ ይመስለኛል የትኛውም ብርሃን ጨለማ ሊቀንሰው ይችላል እንጂ ሊያጠፋው እንደማይችል አምናለሁ ይህ ደግሞ የሆነው ጨለማ ልክ እንደ ብርሃን የተፈጠረ ነገር ስላልሆነ ነው የትኛውም ሃይማኖት ቅዱሳን መጻሕፍት ብታገላብጡ አምላክ ጨለማን ፈጠረ የሚል አንቀጽ አታገኙም ብርሃን ደካማና ተሸናፊ ነው ሁሉንም ቦታዎች ማዳረስ አይቻለውም ጨለማ ግን በእያንዳንዱ ብርሃን ውስጥ ሳይቀር ቦታ የማይገደበው የምድራችን ታላቁ ኃይል ነው ጨለማ በፈጣሪ የተፈጠረ ካልሆነ አምላክ ሁሉንም ነገሮች መፍጠር አይቻለውም ማለት ነው ገና ስላልደረስንባቸው ይሆናል እንጂ ሌሎች በአምላክ ያልተፈጠሩ ነገሮች አሉ ማለት ነው ስልኬን ይዤ ልደውል አልደውል እያልኩ ቁጥሯን አወጣውና መደወያውን ቁልፍ ለመጫን ጣቶቼም ይደነባብሩብኛል እሷስ እንዴት አልደወለችም የሚል ጥያቄም ተፈጥሮብኛል ራሷ ፈልጋኝ አይደል ለተቀበለችኝ ግን ዛሬ ተዋቋ ዛሬውኑ መደወል አለባት እንዴ እሺ ቆይ እኔ ብደውልላት ምን ልላት ነው ስልኬን አስቀምጬ አይኖቼን ከደንኳቸው አቤት የኔ ፍቅር ማየት ብችል ቀድሜ ምን እንደማይታውቃለ አለችኝ ፊቴን እየደባበሰች እኔ ባቆም ካንቺ አፍ መስማት ፈልጋለሁ ያንተ ለስላሳ ፊት ቦፋፍራም ከንፈሮቿ እሳት የገሸለጣቸውን ከንፈሮችን ሳመችኝ ዛሬ የአመታት ልሜን እንዴት ተቀየረ ይቺ ሴት ምንድናት ሰው በአንድ ቀን ትውውቅ እንዴት እንዲሊዮን ይችላል እሷን በማግኘቴ እንዴት አስፈሪውን ቅዠቴን ማታ ላይ አልቻልኩም ቀኑን ሙሉ የተለመደ ተግባሪ ሳከናውን ዋልኩ ጆሮዬ ግን የሚሰማው ድምፅ ሁሉ የስልኬን ጩኸት እየመሰለው አይኖቼን ስልኬን እንዲመለከቱ ያዛቸዋል ይቺ ሴት ምን ሆና ነው ዛሬስ እንዴት አትደውልም አይ በቃ ስትፎግሬ ነው ማለት ነው ይሄን ያህል ግን ስለ እሷ ማሰበው ስለምንድን ነው ውስጤ እሷን ሲያገኛት ታምራዊ ህይወት መኖር እንደምጀምር እስኪ ሰለቼን ድረስ የማይገቡኝም ምክንያቶች እየደረደረ ሊያሳምነኝ ይሞክራል ያለ ለማዲስ ለምን ሰው ይረበኛል እንደተለመደው ሲመሽ ብርድ ልብሴን እላዬ ላይ መለስኩኝና የአልጋ መቃብሬ ውስጥ ለትንሹ ሞት ራሴን አዘጋጅቼ ገባሁ ደስ የሚል ህልም እያየሁ ስልክ ይረያለች ህልሜን ስላቋረጠችብኝ በብስጭት የተደወለውን ቁጥር ሳላየው ዘጋሁት ድጋሚ ተደወለ ጥሪው ሊያልቅ ሲል በሰመመኖኜ ነቃሁኝና ጠፋሁት በጣፋጭ ህልም ለሊቱ ታለፈ በውኑ ኑሮን ማሸነፍ ያቃተው ህዝብ ህልሙና ተረቱ ውስጥ ራሱን ቀብሮ ነው የሚኖረው ጧት በመነቃቃትና በተረጋጋ መንፈስ ያለመደብኝን ጥቂት አልጋዬ ላይ ተንቆራጠጥኩኝ አይነ ስውሯን ሴት በቁሜም እያለምኳት ጆሮቼ ፕሮግራም አልባ እንደሆኑ የቲቪ ጣቢያዎች ድምጿን እየገረቡልኝ ወደ መታጠቢያ ቤት ሄድኩኝ ጠላቴ ፊት ለፊት የተሰግጦ ቆሞ ተመለከትኩት ያንን ዘግናኝ አስፈሪ ፊቴን አንጸባርቆ አሳየኝ ለወትሮ ፊቴን ሳየው ያበሳጨኝ ነበር ዛሬ ግን በማላቀው ምክንያት ታሪክ ተቀይሯል መስታወቱ ላይ አፍጥጬ ተመለከትኩ መልኬ ቢያስጠላም አንድ የሆነ የሚያምር ነገር እንዳለው ውስጤ ነገረኝ የሚሰማኝ የመቁነጥነት የሐሴት ስሜት ምንድነው ለኔ ብቻ ሳይሆን ሌላ ምኖርለት ሰው እንዳለ ራሴን መጣል እንደሌለብኝ ለራሴ የምነግረው በምን እርግጠኛ ሆኜ ነው ልብሴን ለባብስኩና ስልኬን አነሳሁት ጠፍቷል አበራሁትና ማታ ሲበጠብጠኝ የነበረውን ቁጥር ፍለጋ መጎርጎር ጀመርኩ ብርሃን የሚል ስልክ ነው እጤ ዱብ አለ ትናንት ማታ በህልሜ ለመርካት ብዬ እውኔን አበላሽቻለሁ እሷ ነበር የደወለችልኝ ልበ ብርሃኗ ብርሃኔ ልደውል ፈለግኩ ግን ማታ ስደውልልኝ ጆሮዋ ላይ ሁለቴ ስለዘጋውባት አፈርኩኝ
ፍራቴን ግን ውስጥ ያለው ጉጉት አሸነፈት እየፈራሁኝና ሰበቦችን ለመፍጠር ምክንያቶች እየደረደርኩ ደወልኩላት ጠራ ተነሳ የወንድ ድምጽ በስልኩ አልፎ ጆሮ ግንዴ ላይ ቆመ ሃሎ ብርሃን የትኖራለሽ ማልበል አታውቀኝም ጓደኛዋ ነኝ አለሽ ጥቂት ጠብቀኝ አቤት ብርሃን ነሽ አው ማልበል አስራት ነኝ ትናንት ደውለሽ ኦ አስራት አውኩ ማታ ግን በሰላም ነው ስደውልልም ተዘጋብኝ ነበር ማታ ትናንት ምን ተውት አትጨነቅ ለማንኛውም ከቻልክ ዛሬ ማታ አራት ልጋብዝ የምንገናኝበትን ቦታና ሰዓት ተነጋግረን ስልኩ ተዘጋ ምን ይዋጥኝ ምን ልሁን ቤቴ ለመቦረቅ አልበቃልኝ ወደ ጻነት ተመለስኩኝ ፍንድቅድቅ አልኩኝ ይሄን ሁሉ ደስቴን የሚንድ ሌላ ጭንቀት ቀኑን ሙሉ አፍዞኛል በኋላ ስንገናኝ ምን አዋራት ይሆን ስልኩን ያነሳው ወንድስ ምን አይሆን ባለቤቷ ባለቤት ይያለት ማራት እንደብላት ለኝ መጪን በትለኝስ ምን ችግር አለው እንደውም ባለቤት ይያለት የደወለችልኝና ከቀናት በኋላ ያስታወሰችኝ ሌሎች ስራዎችም አብረን እንድንሰራ ለታማክረኝ ነው ባለ ትዳር ቆነች ማላገኛት ቢሆንም ስላላስቻለኝ ተገናኘን እላችኋለሁ አብረት ተቀምጬ ቀኑን ሙሉ ሳውጣና ሳውርድ የነበረው የመራረጥኳቸው ኖሮች በሙሉ ጠፉብኝ ዝም ማለቱ ደግሞ አስጨነቀኝ እሷ ግን ያለ ረፍት ታወራለች ደስ የሚል ወሬ የሚበላ ወሬ የሚገመጥ ወሬ ቢሊየን ብሮች የሚያወጣ ወሬ እንዲህ አለማቋረጥ የማይሰለች ወሬን እያወራች ሁለት ነገሮች አሳሰቡኝ የመጀመሪያው እኔ ከሰዎች ጋር በተለይ ከሴቶች ጋር ስለማልቀራረብ ነው እንጂ እኔ ሌሎች ሴቶች እንደሷ ሲያወሩ ረፍታል ባይሆናሉ እኮ ግን ሌሎች ሴቶች የሚሰማቸው ወንዶች ብዙ ወንዶች ስላሏቸው የሴቶች ወሬ ያንገሸገሻቸው ይሆናል የሚሰማት እኔ ግን የወሬም የሰው ምራብ አለብኝና እንዳስማተኛ ቆጥሬት ተመስጬ ነው ማዳመጣት እናም ሲቆይ ግን ወሬው እንዳይሰለችን ፈራው ሁለተኛው ደግሞ እነን የመሰለ በመላሷና በከናፍሮቿ የሚሰዋይ ዘመናት ቁስሌን የሻረልኛ እንደበቷ ወሬ እንዳያልቅበት ፈራው ሁለተኛው ምክንያቴ ግን ራሴን ሊያሳመነኝ አልቻለም ምክንያቱም የትኛውም ሴት ሰሚ ጆሮ ካገኘች ቢቢሲ እና አልጀዚራን የሚያስቀና 24 ሰዓት ሳይፎርሽ ሪፖርት ማቅረብ የምትችል የምላስ ባለቤት ናትና ጠዋት የነገር ማን መሰለ ያልጠየቅኳትና ደና ራስቹ የነበረው ነገር ለምንድን ነው የምትነግረኝ ደሞ ሌላ ነገር እንዳታስብ ባለቤቴ ነው በላ በግንኙነታችን ማለት ድንበር እንዳለ ልትጠቁመኝ ጣቷን ተመለከትኩት ቃል ኪዳን ማተም አልታተመበትም ግን እሷም እንደ ዘመኑ ሴቶች ፍቅር በልብ ነው ብላ ሳታደርግ ቀርታ ቢሆንስ እዲያ ድሮም ገደብ ሰው ነኝ እኔ የው ከ26 ዓመታት በኋላ አንድ ሰው ቢቀርበኝ እሷም የሰው ናት ውስጤ በርቶ የነበረውን የተስፋ ሻማ በመርዶዬ እፍ ብያ ጠፋሁት ታናሽ ወንድሜ ነው ፍቃዱ ይባላል ከእርሱ ጋር ነው የምኖረው ስቀልድሩሽ አንተስ አራቆ እንዴ ያላሰብኩት እኔ መስራች ነግረሽኝማ ጥያቄ አታከታተይ ቢስል በውስጥ የተማጸንኩ ማ እኔ እንኳን ምን ባክሽ ብቻዬን ነው የምኖረው አላገባሁም እያልከኝ እንዴም ብቻ ወይ ጉድ ሰው ሆኖ ማግባት ግዴታ ነው እንዴ ቆይ ስል በሆድ ያስባለሁ አይ እስካሁን ያው ላጤ ነኝ እንዴ ለምን ማለት ብዙም ትውቅ ባይኖርህም እንዲሁ ስገመተ ጥሩ ባህሪ ያለ ይመስለኛል በተለይ እኛ ሴቶች ከብዙ ወንዶች ያጣኑ ሳትሰለች ማዳመጥ ችሎታ አለ ማዳመጥ ብቻውን ምን ዋጋ አለው ብለሽ የመስማት ችሎታ የኔ ሰዎች እንዲያውቁት እኮ መጀመሪያ እነሱን አጠገብ ሊያስቀምጥ የሚችል ፊት ሊኖረኝ ይገባል እናትዬ አንቺንም እግዚአብሔር አትዩ ብሎ ሲገላግልሽ ነው እንጂ ያየሽለት እያልኩ በሆድ ያስብ ነበር ምን ነው ዝም አልክ ለምንድነው የምትተነፍሰው ተብሎ ሰው ይጠየቃል እንዴ እኔም ዝም ምንም በዝምታ ወስሎ ኖርኩ ነው እንደውም አንዳንዴ አብዝቼ ስለ ዝምታይና ስለ ብቸኝነት ይሳስብ ካስታዊ ፊልም ላይ ቶም ሃንክስ እንደሚጫወተው ገጸ ባህሪ አይነት ኖሮ መኖር ያምረኛል ይሁን የሰው ዘር የማይገኝ በጫካ ውስጥ እጂ እንደ ገጸ ባህሪ በመናቢ ከፈጠርኩት የህይወት አልባ ኳስ ጋር ያወራው አይነት ኑሮ ያስቸኛል በሰው ማህሉኝ ከተማ መናኝ ነኝ እኔ ያሰብኩ እንዲሁ ካፌ አይ ምንም አልኳት ሲበዛ ዝም ማለት የሚደብር አይመስልም አይ መስሎሻል የሚደብር ቢሆንስ ምን ማድረግ ይችላል ብለሽ ነው ስል በሆድ ያሰብኩ እኔኮ ማንንም ያላወቀኝ ዱዳ ነኝ እናትዬ ወሬ ከየት አባቴ ላምጣ ምን እንዴት ብዬ ባስረዳሽውን ሊገባሽ የሚችለው ወይ ያልኩ በውስጤ ያሰብኩ እንዲው ላይ ላይ መለስኩላትና ያን ቀን ተለያየን
ሌላ ቀን ተገናኘን ብዙ ወር ያወራችኝ ድጋሚ ተለያየን በአካል መገናኘቱ ብቻ አልበቃ ብሎን ስልክ መደወል አበዛን እንደገና ለብዙ ቀናቶች ተገናኘን ወደርኳት ረንዴው ማፈቀርኳት ከማፍቀርም አብልጬ እንደ ጣውቴ አመለኳት እርሷን ፈቀደችኝ ብዙ ነገሮች አወራን ከኔ አስፈሪ ፊት ውጪ ከጠባሳው ገላዬ በስተቀር ብዙ ጊዜ በልብስ የተሸፈነውን ገላዬን ላላስነካት ብዙ ብታገልም የሆነ ቀን ላይ ወደ ቤቷ አሸኝቻት በርጋ ስደርስ በስካርፍ እየተጠቀለለው አንገቴን ሰባ ከንፈሬን ሳመችኝ መሳም ስላችሁ እናንተ እንደምታደርጉት ምላሳችሁን ሰዋፍ ውስጥ ከታችሁ እንደምትበረብሩት አይነት ፍሬንች ኪስ እንዳይመስላችሁ ልክ ለሰከንዶች ዳብስ አድርጋችሁ እንደሚያልፍ ቀስቀዛ ንፋስ አይነት ነገር ነው የሳመችኝ ማየት የማይችሉት አይኖቿ ሳይቀሩ እየሳቁ ወደ ቤቷ ገባች እኔ ግን ከዛም በኋላ እንዴት ሰላም ይላግኝ ፍቅር ኪስ አያየም ብለው ይነግሩኛል ኪስ የሌለው ፍቅር ምን ያደርግልኛል ብሎ የገጠመው ገጣሚ እውነቱን ነው አልኩ ሴቶች ከንፈራቸውን ለማስዋብ ውድ ውድ ቻፕስቲኮች ቢገዙም ልክ ናቸው ህድ ከንፈር እኮ ማለት ትርጉም ሳይገባን ተነካክቶ ለህይወታችን ትርጉም የሚሰጥ ድብቅ የተፈጥሮ ሚስጥር የተቀበረበት ከአካሎች ሁሉ የሚለይ ነው እኔ ሁለት ሰከንድ ሙሉ ተስሜ ይሄን ያልኩት እናንተ ደግሞ ልብልካችሁን ስትመጠምጡት የኖራችሁ ቀሪውን ልትሞሉበት ትችላላችሁ ምን ነው ስለ ከንፈር እንዲህ በማውራት የተገረማችሁብኝ ከከንፈርም የባሰ ገና ያልቀመስኩት ነገር አለ እንዴ እህቴ አውሮፓ ነው የምትኖረው በቅርብ ነው የሄደችው አንድ አራት አመት ቢሆናት ነው እህትሽ እንግሊዝ እንደምትኖር ከዚህ በፊት የነገርሽኝ ይመስለኛል ወስድሽ ያለው ትለኝ እንደነበርስ አራን ነገርሽኝ ለምንድን ነው ደግሞ የምትወስድሽ ኢትዮጵያ ውስጥ አይኔ እንዲበራልኝ ያላየኝ የአይን ስፔሻሊስት የለም ሐኪሞች ደግሞ እርግጠኛ ባይሆኑም ውጪ ከታከምኩ የመዳን ተስፋ እንዳለኝ እንደነገሩኝ ነግሬሽ ይለ አዎ ነግረሽኛል እና አይኖችን ለመታከም ወደ እሷ ጋር ልሄድ ነው አውቃለሁ ፍቅረኛዬ ይኸው መቼም ገና ሁለት ወር ባይሞላን ይህን ስትነግረኝ መደሰት ነው የሚኖርብኝ መደሰት ነበር የሚኖርብኝ እኔ ግን እላችኋለሁ ከፋኝ በጥቂት ቀናት ውስጥ ያመለኳት ፍቅረኛዬ አይኗ ሊበራላት ከጨለማ አገዛዝ ነጻ በመውጣቷ አምላኳን አመስግኝ መጥገብ አልነበረብኝም አውቃለሁ በአሁኑ ሰዓት ማድረግ የነበረብኝ በደስታም በመቆጣጠር አቅቶኝ ያለማቋረጥ ማልቀስ ነው ለንደን አይነቱ ሰው ግን ይሄ ምስራች ሳይሆን የመርዶች ሁሉ መርዶ ነው ምክንያቱም ለእናንተ ባልነግራችሁም ታውቁታላችሁ የኔና የሷ አብሮ የመኖር ተስፋ ያለው እሷ እስካላየች ድረስ ብቻ ነው እሷ አስፈሪው ፊቴን ያየችው ቀን እህሏችን እንደሚበጠስ እርግጠኛ ነኝ ስለዚህ እቺ ሴት ልትታከም መሄድ የለባትም ብዬ ወሰንኩ የሷ በብርሃን ውስጥ መኖር የኔን ህይወት እስከወዳኛው ድረስ ያጨለመዋልና እንዴ አይኖቼ ሊበሩልኝ ነው ያልኩ እቺ ብቻ ነው ተደሰተ ቆይ ደስታ ማለት ግን ምን ማለት ነው ስል በውስጤ ተየቁ አይ የምትነግሪኝን ማመን ስላልቻልኩ ድንጋጤ እኮ ነው ዝም ያስባለኝ አልኳት የውሸቴን አውቃለሁ እኔ ማር ሰውነቴ እሷን እቅፍ ውስጥ አስገብቶ አይምሮ የሚያስበው ግን እሷን የሚያስቀርበትን መንገድ ነበር ያለቻትን ከዜሮ ያነሰች የመዳን ተስፋን እንዴት ብዬ ላጨልምባት ዓለም የቁማሯ ካርታ ስታደርግ ህይወትን እንዲሁ ነው ምስቅልቅሉ የምታወጣው ለፍቅረኛ ፀሐይን ለማውጣት ደፋ ቀና እያለች ለአንተ ግን ጀርባዋን ትሰጣለች ይህን ያንዳንዶች ፍቅር ማለት እኮ ለሰው መኖር ማለት ነው ብለው በማይኖሩበት ከወረቀት ባልዘለለ ሐሳብ ሊኮንኑኝ ዳርዳር ይላሉ ፍቅር ግን ማን ነው ለሰው መኖር ነው ያለው አልፋና ኦሜጋ እያሉ ከፋፍለው ለምን ሊራቀቁብን ይሞክራሉ እኔ እንደታዘብኩት ከሆነ ፍቅር ለሌሎች መኖር ሳይሆን በሌሎች ደስታ ውስጥ እየኖሩ ራስ ወዳድ መሆን ነው ሁሉም አፍቃሪ ያልታወቀበት ራስ ወዳድ ነው ለፍቅረኛ የስል ነው እንዲማደርገው የሚል ሁሉ አልታወቀው ይሆናል እንጂ ራሱን በፍቅረኛው ደስታ ውስጥ ለማርካት የሚጥር ብቻ ነው ያለው ማንም ማንንም የሚያፈቅረው እሱ እንደሚፈልገው ተፈቃሪ እስከሆነለት ድረስ ነው ካልብለዚያ የቆየ መሰላቸትና ተስፋ መቁረጥ ይመጣል በተስፋ መቁረጥ ውስጥ ደግሞ ፍቅር አይኖርም ከልቡ የሚያፈቅር ሰው ሁሉ ተቃራኒውን የራሱ ብቻ ለማድረግ ይጥራል የራስ ብቻ ለማድረግ በሚደረግ ትግል ውስጥ ደግሞ ቅናት ማጣፈጫ ቅመም ይሆናል በቅናት ውስጥ ደግሞ ራስ ወዳድነት ጎጆን ይቀልሳል እኔም ወደ ተፈጥሮዬ ልኮንነው ወደማልችለው ራስ ወዳድነቴ ፊቴን አዞርኩ ውጪ ሄደሽ አትታከሚ ብላት እሺ አትለኝም ምክንያቱም ብደረድር እንደማላሳምናት አውቃለሁ ምክንያቱም እርሷ ውስጥም ራስ ወዳድነት የልቧ የተራራ ጫፍ ላይ ቁጥጥ ብሎ ተቀምጧልና እኔ ቤት የሚነደው እሳት እዛኛው ቤት መጨሱ አይቀርም ሁላችንም የሚያንቀሳቀሰን አንድ ስውር ኃይል ነውና ተስፋን ማጨለም መተኪያ የማይገኝነት አማራጭ ሆኖ ታየኝ እሷ በማታውቅበት ሁኔታ አይኖቿ ላይ አደጋ ማድረስ በስለት ጎልጉሎ ማውጣት ከዚህ የተሻለ አማራጭ የለኝም አንዴ ህይወትን ጣም ለምጄ ያለውና ወደ ኋላ መመለስ አልችልም ሰው አልባ ሆኜ ወደ ኖርኩባቸው 25 የጨለማ ዓመታት መመለስ አልችልም
ድኑሮን በለምችልበት አይመስልኝ። አዳም በለሷን በልቶ ከገነት ከተባረረ አለማውቁ ከተነፈገ በኋላ እንዴት ወደ እንስሳነት ዘመኑ መመለስ ይቻላል? ቢፈልገውም ያንን አይነት ኑሮ ዳግመኛ ኤዶም ገነት ውስጥ ገብቶ መኖር አይቻለም። ለዛም እኮ ነው በዘመናችን የተነሱ ነቢያት ከፈጣሪ ነው የተላኩት ተብለው ያው የሚታመኑ ቅዱሳን ሰዎች ማለት ነው። ከፈጣሪ ነው የተላኩት ተብለው የሚታመኑ ቅዱሳን ሰዎች በዘመናቸው ታምራትን እየሰሩ ብዙም ተቀባይነት ያላገኙት። በአሁኑ ዘመን የእምነት ተቋማት መሰረታቸው እየተናገ ያለው የሰው ልጅ አብዝቶ የውቀት በለስን እየበላ ስለሆነ ነው። እኔም አንዴ በብርሃን መኖር ለምጃለሁና ዳግመኛ ጨለማ ውስጥ ለመኖር አልፈቅድም። ታዲያ መቼ ነው የምትሄጂው? አልኳት። ነገ። ነገ? አው እስካሁን ድረስ ያልነገርኩ በጣም ስለምትጓጓብኝ ቀን እየቆጠርክ በስጋት እንዳታልቅብኝ ብዬ ነው። አሁን እንኳን የሰማሁን ማመን አቅቶ መናገር እንዳቃተ ያዩ አይደል እንዴ? ስለዚህ ሁሉንም ነገር ሲያልቅ ጠብቂ ሰርፕራይዝ ላደርግ ብዬ እኮ ነው እስካሁን የደበቅኩ። ወዴት ልትሄድ ነው? ከጠፋሁኝ ይቅርታ አድርግልኝ። ሽንዴል ሸና ነው። በአይንም አልቅሳል በቃ ብሎ ደግሞ በሱም ልታለቅስበት ነው ብላ ቀልዳ ልታስቀኝ ሞከረች። ራሷ ባወራችው ወሬ እንደ ጅል ሆዷን እስኪያማ ድረስ ሳቀች። አብረን በቆየንባቸው ጊዜያት ይሄን የመሰለ የቤተ መቅደስ ሽታ ያለው ሳቅ ስትስቅ አይቼ አላውቅም። ይሄ ሳቋ ግን የመጨረሻው እንደሆነ እኔ ብቻ ነበር የማውቀው። ጥርሶቿን ካሁን በኋላ የምትጠቀምባቸው እኔ 26 ዓመታት ሙሉ እንደተጠቀምኩባቸው ምግብ ለማድቀቅ ብቻ ነው። ያለችን ቀን አሁን ብቻ ነች። ያለችን ቀን አሁን ብቻ ናት። ከደቂቃዎች በኋላ ታናሽ ወንድሟ እንደ ልማዱ አረመሽቷል ቶሎ ነይ ብሎ መደወሉ የማይቀር ነገር ነው። እስከዛሬም ወንድሜ ላስተዋውቅ ስትለኝ እምቢ ያልኩትን ነገ ኤርፖርት ሄጄ መሸኘቴ ስለማይቀር መልኬን ሲያየው አውሬ መስየው እስከዛም እህቱ በእኔ ባለመበላቷ አምላኩን አመስግኖ ካሁን በኋላም እንዳንገናኝ የሴራ ጥለቱን መፍተሉን ይጀምራል። አሁን የሱ ጉዳይ አስጨንቀኝ። የሱ አይኖችን በቢላዋ አጉልጉዬ የመዳን ተስፋን ማጨለም ወዴት እንደሚያደርሰኝ ባላውቅም ነገ ለራሱ ለነገ ትቼው ከብፌው ውስጥ ብርቱካን የምከትፍባትን ትንሽዬ ፕላስቲክ ቢላዋ አወጣው። ኮቴ እንዳላሰማ ጫማዬን ስላወለኩት እጆቼ እየተንቀጠቀጡ ትንፋሽን ዋጣ አድርጌ ተጠጓት። ከተቀመጠችበት ሶፋ ጀርባዋ ሆኜ አጠገቧ ስደርስ ከበድኳት መሰለኝ። የኔ ጌታ አንተ ነህ? ስለቱን ይዤ ልሰካባት ኃይል አሰባሰብኩ። ፍርሃቴን ሁሉ የትናንት ኑሮዬን እያስታወስኩ ድራሽ አባቱን አጠፋሁት። በግንባሬ ቁልቁል የሚወርደው ላቤን ባይበሉ ቤጠርጌ ለሞጋት እጄን ልሰነዝር ስር ስልኳ ጠራ። ደንግጬ ቢላውን ለቀኩት። ጌቴ ምንድን ነው የወደቀው? አለችኝ ስልኳን ከቦርሳ ውስጥ እያወጣች። ሳንቲም ወርቆብኝ ነው አልኳት። ስልኳ ላይ የደወለው ታናሽ ወንድሟ ነበር ስላመሸች ቶሎ ወደ ቤት እንድትመጣ። እኔም አንዴ ከነበርኩበት ሙድ ውስጥ ስወጣ ዳግመኛ ድፍረቱን ስላጣው ወደ ቤቷ ሸኘዋት። በማግስቱ ሳልሸኛት ከወር በኋላ አይኗ በርቶላት ለመመለስ ተስፋዋን ሰንቃ ከሀገር ወጣች። እኔም ከሰቀቀን ጋር የስቃይ 30 ቀናትን ማሳለፉን ተያዝኩት። ለአመታት የኖርኩትን የጨለማ ህይወት እንደፈራሁት እንደ አዲስ መኖርን ፈራሁት። አዲስ አበባ እንደመጣች በተደጋጋሚ ወደ ስልኬ እየደወለች ስታስቸግረኝ ቁጥር ቀይሬ ተገላገልኳት ስል አንድ ምሽት ከስራ ወጥቼ ወደ ቤቴ እያዘገምኩኝ ስመጣ ግቢያችን በር ላይ ቆማ ስትጠብቀኝ አየኋት። ውበት ምን እንደሆነ የማላውቅ እስኪመስለኝ ድረስ ልዩ ሆና ታየችኝ። ሰማይ ላይ ከተንጠለጠሉት ቁጥር አልባ ከሆኑት ከዋክብቶች በላይ የእርሷ አይኖች እስከ አማዞን ጫካ ውስጥ ድረስ እያበሩ ነበር። የፈራሁትስ ይህንን አልነበር? ያን ቀን ሆቴል አልጋ ይዤ አደርኩኝ። በበነጋታው ቢሮ ውስጥ ሆኜ ስለ አይኖቿ ብቻ እያሰብኩኝ እያለ ጸሐፌ ለአስቸኳይ ጉዳይ ባለፈው አይነ ስውር የነበረችው ሴት እንደምትፈልገኝ ስትነግረኝ እኔም እሷ መሆኗን ስላወቅኩኝ ስራ እንደበዛብኝና አሁን ላገኛት እንደማልችል እንድትነግራት ነገርኳት። ጸሐፌ እንደወጣች በጥቂት ሰከንዶች ውስጥ በሬ በኃይል ተበረገደ። እሷው ነች። ስካርፍና መነጽር ያላደረኩበትን መልኬን ስታይ ከናቴ ጩኸት ቀጥሎ ሰምቼው ማላቀውን የድንጋጤ ይሁን የደስታ ያላወቅኩትን ጩኸት ጮኸች።